እንደምን ሰነበታችሁ ክቡራንና ክቡራት። ባለፈው ቅዳሜ ዕለት የደብራችን ዋና አስተዳዳሪ ሊቀ ብርሃናት ቆሞስ አባ ያሬድ ምስጋናው የአብይ ጾም ዕለተ ሰንበታትን ስያሜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትውፊት መሰረት በማድረግ ከ18 ሰዓት ጀምሮ በዩቲዩብ ቻናላችን ላይ በቀጥታ የተላለፈ ትምህርት መስጠታቸው ይታወሳል። የፊታችን ቅዳሜ አፕሪል 3 2021 እንደተለመደው የደብራችን ዋና አስተዳዳሪ ከ18 ሰዓት ጀምሮ ካለፈው የቀጠለ ትምህርት በደብራችን ዩቲዩብ ቻናል በቀጥታ ስርጭት የሚሰጡን መሆኑን በመግለጽ ምዕመናን እና ምዕመናት እንድትከታተሉ በደብራችን የሚዲያ ኮሚቴ ስም በማክበር እንጋብዛለን። የሙኒክ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን የሚዲያ ኮሚቴ